يا أمستنيو سامنس يا شوبي أبرمي ليك تلان ستنا كولا توم جوا توش با أشا ود إتتنا كوال أرات غولوش بتمزا غو بات يا شوبي أبونا نا يا ولا تادي شا جوا تا مرا غبرو كولا تا شا بونو تيتنا تنا كوم كان دمولا تجزي مم رات دلنا غينيو شوبي أبونا بس تمش أرشام ود إت ماستر بكتا سنوت نتب تجار توش جوا تاون لما تنا كم بكتون واسا وجوا فرينا أمانويلا رماسول يا شوبي أبونا ديوم بينيام فكرو بجوا تنا بفسون بتا سمت لا ولا تادي شا كواستنا مرابن ما غناني تيشالو تجوا توش مناشم بوت يتو مسرات يا شوبي أبونا በስምንት ነጥብ ስምንተኛ ደረጃ ላይ ሲቀመጥ ወላይታ ዲቻ በሰባት ነጥቦች አንድ ደረጃ ዝቅ ብሎ ወደ ዘጠነኛ ደረጃም ተንሽራቷል። ከዚህ ጨዋታ አስቀድሞ የተከናወነው ተጠባቂ የነበረው የባህር ዳር ከተማና የፋሲል ከነማ ጨዋታ ያለ ጎል ባዶ ለባዶ በሆነ ውጤትም ተጠናቋል። ፋሲል በ9 ነጥብ አራተኛ ደረጃ ከፍ ብሎ ሲቀመጥ ባህር ዳር ከተማ በበኩሉ በስምንት ነጥቦች ሰባተኛ ደረጃ ላይም ይገኛል። የኢትዮጵያ ብሔራዊ ቡድን ባለሟንጫ ማጣሪያ ከሴራሊዮንና ቡርኪና ፋሶ ጋራ ህዳር 5 እና ህዳር 11 የሚጫወት መሆኑን ተከትሎ ቀጣይ የስድስተኛው ሳምንት ጨዋታዎች ከህዳር 20 በኋላ ይጀምራሉ ተብሎ ይጠበቃል። የወቅቱ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ረዳት ኮሚሽነር ደራር በታላቁ ሩጫ ላይ የሚሳተፉ የህብረተሰብ ክፍሎች ላለፉ 3 ወራት የዝግጅት ጊዜና የልምምድ ጊዜያቸውን ያሳለፉ እንደሚገኙም ተገልጿል። የ2016ቱ ታላቁ ሩጫ በኢትዮጵያ ሊጀምር የሁለት ሳምንታት እድሜ ብቻ ሲቀረው ዛሬ ሌላኛው የልምምድ ክፍል የሆነው በኤቢሲ ሾጎሌ አዲስ አበባ ስገነባው የሚዲያ ኮምፕሌክስም ተከናውኗል። ተጨማሪ ያለን ለ23ኛ ጊዜ የሚከናወነው ታላቁ ሩጫ በኢትዮጵያ ሊጀመር የሁለት ሳምንታት እድሜ ብቻ ቀርቶታል። ተሳታፊዎች ወደ ውድድር ከመቅናታቸው አስቀድሞ የ100 ቀናት የዝግጅት ጊዜንም በተመረጡ ቦታዎች ያሳልፋሉ። በታላቁ ሩጫ መስራች ሻለቃ አትሌት ኃይለ ገብረስላሴ በሚሰጡ የስልጠና ምክሮች መሰረት ላለፉት ቀናት ይህንን ሲተገብር የሰነበተው ተቋሙ ዛሬ ደግሞ ኤቢሲ አዲስ ወደ አስገነባው የሚዲያ ኮምፕሌክስ በመምጣት የልምምድ ጊዜውንም አሳልፏል። እንዳልከውኛ ለስድስት ሳምንት ሩጫው ከመጀመሩ ከስድስት ሳምንት ቀደም ብሎ ያሉትን ሳምንታት የትሬኒንግ ቲፖችን እንልካለን። በአትሌት ኃይለ ገብረስላሴ የተሰጡ የመለማመጃ ምክሮችን እንልካለን ለተሳታፊዎች። እሁድ እሁድ ደግሞ ከተሳታፊዎች ጋር እንገናኛለን። ባለፈው ሳምንት የእናንተም ልጆች መጥተው አብረን ቆይታ አድርገን ነበር። እሱን እናረጋለን። ዛሬ ደግሞ በተጨማሪ ቅዳሜን እዚህ ኢቢሲ ግቢ ውስጥ መተን አብረን ከኢቢሲ ስታፍ ጋር ከኛ ሜምበሮች ጋር አንድ ላይ ሆነን ዝግጅቱን ስላረግን ደስ ብሎናል። ታላቁ ሩጫ ድንገት የሚሮጥ ሩጫ አይደለም። በተለይ ተሳታፊዎቹ በየጊዜው በተለያየ ቦታ ልምምድ ያደርጋሉ። አዘጋጅ ኮሚቴው ደግሞ እንደ አዘጋጅ ኮሚቴነቱ በየ አካባቢው ምን ሊሆን ይችላል እንዴት ሊደረግ ይችላል የሚሉ ቅድመ ዝግጅቶችን ያደርጋል። ስለዚህ ዛሬ ከኢቢሲ እና ታላቁ ሩጫም ከሚሰራው ፕሮግራም አንዱ ስለሆነ ይህንን የዝግጅት ማስጀመሪያ ፕሮግራሞች እንዴት ማድረግ እንችላለን የሚለውን የማስጀመሪያ ፕሮግራም ነው በየአካባቢው ያካሄድ ነው። ስለዚህ ጥሩ ነበር ለማለት ወዳለሁኝ። እንዳልከው እንደዚህ አይነት አክቲቪቲዎች አከናውናል። የኛ ቡድን አለን እንደዚህ እንደ ታላቁ ሩጫ በራሳችን ደሞ ልጆች እንደዚህ ያለንና የተለያየ እንቅስቃሴዎች እናደርጋለን። አንደኛው እንዳልከው እዚህ ኢቲቪ ግቢ ዛሬ ያደረግነው ነውና አልሞስት ወደ 90ኛ ቀን ደርሰናልኛ 110 ቀን ይቀርና የዛ ድምር ፋይናል ላይ ታላቁ ሩጫ ላይ ይታያል። አሪፍ ነበር። በተለይ ታላቁ ሩጫ በጣም ለሀገር እንደዚሁም ለኢትዮጵያን ጤነስ በጣም ባለውለታ ነው ያስባለው። ማህበረሰብን ባንድ ያሰባስባል። ስፖርት ፍቅር ነው። ስፖርት አንድነት ነው። ስፖርት ህብረት ነው። ይሄን ነገር ነው በማህበረሰቡ ውስጥ እየፈጠረ ያለው። ዛሬ ደግሞ እዚህ ኢቢሲ ድረስ ሸጎሌ ድረስ መጥቶ ሳፉና ሰባስቦ እንዲሮጡ ማድረግ በጣም አሪፍ ነው። ይህን መሰል ለመምዶች በህዳር ወር ለሚደረገው ታላቁ ሩጫም ተሳታፊዎችን ለማዘጋጀት ቢያግዝም ሰዎች ግን ልማድ በማድረግ ጤናቸውን እንዲጠብቁበትም አግዟቸዋል። ሰዎች በአመት አንዴ ብቻ መሮጥ የለባቸውም። ስራውት ደይር መሮጥ አለባቸው መለማመድ አለባቸው ሚሊዮን እንደ ቪዥን ስለያዝ ነው ምናረጋቸው ስራዎች ላይ እንዳለ ይሄንን ሪፍሌክት እናረጋለን። ለዚህም ማሳያ በአመት ውስጥ ምናረጋቸው ከነዚህ ከትልልቆቹ ድድሮች ተጨማሪ ትንንሽ ድድሮች ለወር የሚቆይ በየሳምንቱ የሚደረጉ ለሁለት ወር የሚቆይ እንጦጦ የሚደረግ ቦታዎች የተለያዩ ቦታዎች እየመረጥን እናረጋለን እና ቪዥናችን ወደዛ መቀየሩ እኛም ብዙ ወደ እሱ አትኩረን እንድንሰራ አድርጎናል። እና እንዳልከው ውጤቱ የሚታየው ብዙ ሰዎች ሩጫ በፍጹም አድርገው ማያውቁ አሁን ግን አትሊስት የተለያዩ ሰውነት እንቅስቃሴዎችን ማድረግ የሚፈልጉ ውድድሩ ላይ የሚመጡ ሰዎችን ማፍራት ችለናል። ታላቁ ሩጫ ያው ይሄ ከጤና ከመጠበቅ አንጻር በጣም ደስ ይላል። ማለት ኮንቲኒየስ የሆነ አክቲቪቲ ውስጥ እንድንገባ አድርጎናል። እና እንዳየኸው እንደዚህ የታላቁ ሩጫ ቤተሰብ የለበሱት እንደምታያቸው ጎበዝ ሯጮች ናቸው። እና
ኮንቲኒዩስ የሆነ እንቅስቃሴ እናረጋለን። ያው ታላቁ ሩጫ 100 ቀን ሲቀረው ጀምሮ የ100 ቀን አክቲቪቲ ብለን always የተለያዩ አክቲቪቲዎችን ያደረገ ነው። ጤናችን ላይ በጣም ብዙ ለውጥ አሳይቶናል ማለት ወደ ህክምናም ብዙ ያስኬደንም እንሮጣለን የሰውነታችንን ክብደት እንጠብቃለን ብዙ ነገር ለጤናችን ብዙ አስተዋጽኦ አድርጎልናል ማለት ሞቲቬት ሆነን በሳምንት አንድ ቀን ተገናኝተን ያው በሳምንት አንድ ቀን ነው ሃይኪንጉ በዛ ግሩፕ ደግሞ አሁን ሩጫውን ያሳደገን የመጣ ነው ደስ ይላል ደስ የሚል ነገር አለው እኔ ምንም የስፖርት ልምድ የሌለኝ እጅግ በጣም ሰነፍ የምባል ሰው ነኝ ግን አንድ አሳይመንት ከተሰጠኝ በኋላ ባለፉት 2 ወራት በነበረኝ እንቅስቃሴ believe or not ከ97 አሁን ወደ 89.90 መጥቻለሁ በጣም ታይት ሆነ ስፖርት ዛሬ ላይ በነበረው የ4 ኪሎ ሜትር ሩጫ ላይ እና ማስ ስፖርት ላይ ስገመግበው በጣም አሪፍ ትንፋሽ አለኝ በደንብ መሮጥ እንደምችል ሃይኪንግ መውጣት እንደምችል አረጋግጫለሁ ስለዚህ የምን ጊዜም ስፖርት እንደ ህይወት የማድረግ ነገር ይጧጧት 30 ደቂቃም አንድ ሰዓትም ከብዙ ነገሮች ርቀን ራሳችን እዚህ ላይ ኤክሰርሳይዝ ምናረግ በጣም ሜንታልም ፊዚካልም ዌልቢንግ የሆነ ሶሳይቲ ይገነባል ብያስባለሁ ታላቁ ሩጫ በዚህ ረገድ እጅግ በጣም ሊመሰገንና ያገር ባለውለታ ነው ብያስባለሁ ለሞኑ እርሶ ታላቁ ሩጫ በኢትዮጵያን ለስንት ጊዜ ሮጧል ባልን እሴትንና ኢትዮጵያዊነትን በውስጡ ባቀፈው በዚህ ተወዳጅ መድረክ ዘንድሮስ ይሳተፉ ይሆን? አይ ቲንክ ባልሳሳት ወደ 16 17 አካባቢዎች ያለው ታላቁ ሩጫ ያው ዘንድሮም ለተለመደው እንወጣለን ብለን ተስፋ እናደርጋለን ዝግጅት እያደረግን ያለነው። ሶስት ሩጫ አለ ሶስተኛ ነው ይሄ አሁን ይሄን ስሩጥ ያሁኑን ታላቁ ሩጫ ወደፊት የሚመጣውን ስንሮ ሶስተኛ ይሆናል ማለት ነው። ያው በስራ ነው እንጂ በጣም ነው ወደው ታላቁ ሩጫ እንግዲህ እንወጣለን ብዬ ተስፋ አደርጋለሁ። እኔ ተሳትፌ አላቅም ባሁኑ ግን እስቲ በታላቁ ሩጫ ላይ እሳተፋለሁ ብዬ ያስባለሁ። ያው እኔ ዘንድሮ ወደ 18ኛ አመቴ ነው። ለተከታታይ 18 አመት ሩጫለሁ። መሃል ላይ ያቋረጥኩባቸው ጊዜያቶች አሉ። እሱም ያው በተለያዩ በወሊድ በተለያየ ምክንያት ነው ያቋረጥኩት። ግን በጣም ትልቅ ደስታ ትልቅ መነቃቃትን የሚፈጥር እና በተለይ ደግሞ አብሮነትን እርስ በእርስ መተባበርን የቡድን ስሜትን የሚፈጥር ትልቅ የጎዳና ላይ ፌስቲቫል ነው። ስለዚህ ባለፉት አመታት በካሄድኳቸው የታላቁ ሩጫ ፌስቲቫሎች ላይ በተሳተፍኩባቸው ትልቅ ደስታና እርካታ ሰጥቶኛል። ስለዚህ እኔ ምናልባት በተለያየ መንገድ በተለያየ ምክንያት ያልተሳተፉ ካሉ ጀምረውም ያቋረጡ ካሉ ይሄ ትልቅ ፌስቲቫል ነው መሳተፍ አለባቸው። በጣም ደስታን የሚሰጥ መነቃቃትን የሚፈጥር ስለሆነ ልዩ ስሜት ይፈጥራልና ሁሉም ሰው እንዲሳተፍና አገሩን ራሱን ህዝቡን እንዲወክል ጥሪ ያቀርባለሁ። አሰልጣኝ ገብረ መድናይሌ የኢትዮጵያ ብሔራዊ ቡድን አሰልጣኝ ሆነው በይፋ ተሾመዋል። ኳስ ወደፊት የሚጫወቱና ውጤት ላይ መስረት ያደረገ ቡድን እንደሚገነቡም ነው አሰልጣኙ በመግለጫቸው ሐሳባቸውን ያጋሩት። ኖአይመር ለውራት ያለው ቃል አሰልጣኝ የቆየው ኢትዮጵያ ብሔራዊ ቡድን አሰልጣኙን አግኝቷል። ውላችን ለአንድ አመት ያህል የሚቆይ ይሆናል ከዛሬ ጀምሮ ማለት ነው። ጠንካራና ተፎካካሪ ብሔራዊ ቡድን በዚህ የአንድ አመት ጊዜ ውስጥ መገንባት ነው። የክለሙ የብሔራዊ ቡድን አሰልጣኝና ተጫዋች ገብረ መድናይሌ በድጋሜ ዋሊያዎችን ለመምራት ኃላፊነት ወስዷል። ከልጅነት ጀምሮ እስከ እውቀት ድረስ ካሁን ድረስ ማለት ነው ከተጫዋችነት እስከ አሰልጣኝነት እያገለገልኩ ኖር ያለው አሁንም ለመስራት ፈቃደኛ ሆኜ መጥቻለሁ። እንግዲህ የኢትዮጵያ እግር ኳስ ፌዴሬሽን ይሄንን ኃላፊነት ሲሰጠኝ በደስታ ነው የተቀበልኩት። የኢትዮጵያ እግር ኳስ ፌዴሬሽን ዋና ስራ አስፈጻሚ ባህሩ ጥላሁን አሰልጣኝ ገብረ መድን ኃይለን ስራ አስፈጻሚው በሙሉ ድምጽ እንደመረጣቸው ተናግረዋል። ከአምስት ወራት በፊት አሰልጣኝ ገብረ መድንን ለአሰልጣኝነት ፌዴሬሽኑ ቢመርጥም ማለቅ የነበረባቸው ድርድሮች ባለመጠናቀቃቸው እስካሁን ይፋ ሳይደረግ መቆየቱን ነው የተናገሩት አቶ ባህሩ። አቶ ባህሩ አያይዘው ዋነኛ የድርድሩ ጉዳይ አሰልጣኝ ገብረ መድን ኃይሌ አሁን ከኢትዮጵያ መድን እግር ኳስ ክለብ ጋር ስላለው ውል መቋጨት ስለነበረብን ነው ብለዋል። የኢትዮጵያ መድንም የክለቡ ፕሮጀክት ሰፋ ያለ ከመሆኑ ጋር ተያይዞ እንደ ስራ አስፈጻሚ ኮሚቴ ኢትዮጵያ እግር ኳስ ፌዴሬሽንም ተነጋግረን ሁለቱንም መስራት የሚችልበት ውሳኔን አሳልፈናል ማለት ነው። ሁለቱን ከፍተኛ ስራ ኃላፊነት አቀናጅቶ ማስኬድ ያሰልጣኙ ከባድ ፈተና ተብሏል። እውነት ለመናገር ያው አስቸጋሪ ነው። ኢንፋክት ቅድሚያ የሚሰጠው ለኢትዮጵያ ብሔራዊ ቡድን ነው እናቀዋለን ሁላችንም። ግን ደግሞ በዚህ ሁኔታ ላይ በዚህ በውል ላይ ስለነበርኩ ሁለቱንም ለተወሰነ ጊዜ ማለት ነው ለተወሰነ ጊዜ ዘላቂነት አይኖረውም ለተወሰነ ጊዜ ነው። በዚህ አንደርስታንዲንግ ያው
ስምነቱ ተፈጥሯል። ፌዴሬሽኑ አንድ አሰልጣኝ ክለብና ብሔራዊ ቡድን ባንድ ጊዜ ማሰልጠን አይችልም የሚለውን ህጉንም ለብሔራዊ ቡድኑ ሲል መጣሱን ይፋ የተደረገው እነተ ነው። ለዚህ አይነት ህግ አለው ኢትዮጵያ እግር ኳስ ፌዴሬሽን። ነገር ግን ህጉንም የሚያወጣው የስራ አስፈጻሚ ኮሚቴ ነው። ይሄኛው ኬዝ ግን እንደ ስፔሻል ሁኔታ አይቶታል። ከዛ አንጻር ነው ይሄንን እድል ለ ተቋሙን ቤኔፊት ሲባል እንደዚህ አይነት ውሳኔዎችን የስራ አስፈጻሚ ኮሚቴ ወሰነው። ስልጣይ ገብረመድን በአንድ አመት የኮንትራክት ጊዜ የተለየ ለውጥ ባላመጣም ጥሩ ውጤት ለማስመዝገብ ግን ዝግጁ ነው ብለዋል። ስልጣኙ አያይዘውም ኳስን ወደፊት የሚጫወት ቡድን እገነባለሁ ብለዋል። እኔ አንድና አንድ ነው ልንገራችሁ፣ ውጤት ነው የምፈልገው። በምንም በየትኛው መስፈርት ውጤት ማምጣት ያስፈልጋል እንጂ እዚህ የመመጣው እኔ የኢትዮጵያ ህዝብ ዝም ብሎ በእንትን በጣም እያለቀሰ ዝም ብሎ እኔ አሁን የሾው ጨዋታ ማሳየት አልፈልግም። እንደዚህ አይነት ባህሪም የለኝም፣ እንደዚህ አይነት ነገርም አልከተልም። ፉትቦሌ ይታወቃል፣ ወደፊት ፎርዋርድ ኦሪየንትድ ነው። ወደፊት የሚጫወት ቲም መስራት እፈልጋለሁ። አሰልጣኝ ገብረመድህን ኃይሌ ዋልያዎቹን እየመሩ ከ12 ቀናት በኋላ በማጣሪያ ጨዋታ ሴራሊዮንን ሞሮኮ ላይ ይገጥማሉ። ክብሯን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን ለሰዓቱ ያዘጋጀንላችሁ ስፖርታዊ ዜናዎቻችን በዚያ በቁ። በያላችሁበት መልካም ቀን ይሁንላችሁ። ተስፍሽ ስፖርታዊ ዜናዎችን ጨርሻለሁ። አመሰግናለሁ አብርሽ፣ መልካም ቀን። አመሰግናለሁ። ተመልካቾች የጥቅምት 24 የኩለ ቀን 7 ሰዓት ዜናዎቻችን እነዚህን መስሉ ነበር። ስለተከታተላችሁና አመሰግናለን። ከዜናዎቹ ጋር ተስፋይ ጫኔ አብራችሁ ቆየው። ሰናይ ቀን ይሁንላችሁ።